በዓለማችን ላይ ከፍተኛ የፖለቲካ ተጽዕኖ እያደረሰ ያለ ኢሉሚናቲ ወይንም ምስጢራዊ ድርጅት እየተባለ በህቡ የሚንቀሳቀስ ግዙፍ የፖለቲካ የዓለምን ፖለቲካና ኢኮኖሚ የተቆጣጠረ ኃይል እንዳለ ብዙ የፖለቲካና የኢኮኖሚ ምሁራን በተለይ ደግሞ ስለዚህ ድብቅ ድርጅት ጥናት ያደረጉ ወይም ደግሞ ከድርጅቱ ውስጥ የወጡ ሰዎች እንዳጋለጡ እና በተለያዩ ጽሁፎች እንዳደረጉም ይታወቅ ነው። እነዚህ ድብቅ ድርጅቶች ወይንም ድብቅ የተለያዩ ማህበራት በተለያየ ስም ይጠራሉ። አንዳንድ ጊዜ ፍሪሜሰንስ የሚባሉበት ወቅት አለ። በአንዳንድ አካባቢም ኢሉሚናቲ ይሏቸዋል። አንዳንዶቹ 13 እንደሆኑ ይናገራሉ። አንዳንዶቹ ደግሞ የተለያየ ብዛት እንዳላቸው የተለያዩ ክፍልፋይ ማህበራትና ድርጅቶች በስራቸው እንደሚያስተዳድሩ ይፋ አድርገዋል። እነዚህ ድብቅ ድርጅቶች ድብቅ ማህበራት እጅግ አደገኛ ከመሆናቸው የተነሳ በተለይ ተላላቅ የሚባሉ ሀገራትን እንደሚቆጣጠሩ ለምሳሌ የአሜሪካንን መንግስት ተቋም እና የስለላ ድርጅት የሆነውን CIA እንደሚቆጣጠሩ ይናገራሉ። በእንግሊዝ MI6 የሚባለውን የስለላ ድርጅትና ራሱ የእንግሊዝን የሮያል ቤተሰብ የሮያል ፋሚሊ የሚጠቀልል እንደሆነ የሚናገሩ አሉ። ብዙዎችን የአውሮፓ መንግስታትንም እንደሚያሽከረክሩ ሞር ኦፍ የይሁዲና የአንግሎ ዛክሰን አይነት ተች እንዳላቸው የሚናገሩ ብዙዎች ተመራማሪዎች አሉ። በዚህ ዘርፍ ጥናት ያደረጉ ማለት ነው። በከላይ እንደተጠቀሰው ከድርጅቱ የወጡ ይህ ድርጅት እንግዲህ ዋና አላማው ምንድን ነው? መቼ ተመሰረተ? መቼ እንደተመሰረተ ይሄ ነው ተብሎ የሚጠቀስ ፊክስድ የሆነ ወይም ደግሞ ይሄ ነው ተብሎ ሊጠቀስ የሚችል የጊዜ ተመን ወይም ደግሞ ጊዜ የለም። በተለያየ ጊዜ ግን ህልውናውን ያሳየባቸው ምልክቶች የተለያዩ ምልክቶች በተለያየ ዘመን እናያለን። በብዛት ጎልቶ የሚታየው ከ12ኛው ከ13ኛው መቶ ክፍለ ዘመን ጀምሮ በተለይ እነዚህ ክሩሴደርስ እየተባሉ ይጠሩ የነበሩ የመስቀል ዘማቾች የዚህ ድብቅ ማህበራት መሰረት እንደሆኑ ይነገራሉ። ቴምፕላር ሲሏቸዋል በአንድ ወቅት፣ ናይት ሲሏቸዋል በሌላ ወቅትና በሌላ አካባቢ በተለይ በአውሮፓ በሰፊ እንቀሳቀሱ የነበሩ ናቸው። እነዚህ ድብቅ ማህበራት አጀማመራቸው ምናልባት ጥንታዊ ቅርሶችን የመጠበቅ አይነት ሁኔታ ሊሆን ይችላል። እውቀቶችን በአለም ላይ ያሉ ሚስጥራትን እንጠብቃለን፣ እንይዛለን፣ እናውቃለን የሚሉ በየቦታው እየተንቀሳቀሱ ቅርሶችንና ጥንታዊ የሆኑ ነገሮችን እውቀቶችን ከተለያዩ አካባቢዎች የሚሰበስቡ እንደነበሩ ነው የሚነገረው። ይሄ ከጊዜ ሂደት በኋላ እነዚህን ሀብቶች፣ እነዚህን ቅርሶች፣ እነዚህን ውርሶች ዓለምን ለመቆጣጠሪያነት እየተጠቀሙባቸው እንደሆነ አላማቸው እየተቀየረ እንደሆነ ፖለቲካዎችን የመቆጣጠር አዝማሚያ እንዳመጡና ኢኮኖሚዎችን የመቆጣጠር አዝማሚያ እንዳመጡ ብዙዎች በዚህ ዘርፍ ጥናት ያደረጉ ሰዎች ምሁራን ሊቃን ይፋ አድርገዋል በተለያዩ ጽሁፎቻቸውና በተለይ በእንደዚህ በሚታዩ በቪዲዮ ምስል ባዘጋጇቸው ስራዎቻቸው። እነዚህ ድብቅ ማህበራት ከጊዜ ወዲህ የዓለምን ፖለቲካ መቆጣጠር እንዳለባቸው በማመን የተለያዩ ሀገሮችን መንግስታት በመቀያየር እነሱ የሚፈልጉትን ወይም ደግሞ በእነሱ ቀጥተኛ ቁጥጥር ስር እንዲውል አድርገዋል። ኢኮኖሚዎችን በመላው ዓለም ያሉ ሀብቶችን በተለይ የነዳጅ ሀብትን እና የማዕድን ሀብቶች ያሉባቸውን ሀገሮች የራሳቸውን ሰዎች ወይም የራሳቸውን ወኪሎች በማስቀመጥ መንግስታትን ተቆጣጥረዋል፣ ሀብቱን ተቆጣጥረዋል የሚል ሀተታ በእነዚህ በልሂቃን እንደሚነገር ይታወቃል።
በጽሁፍም ያሰፈሩት ጉዳይ ነው። ስለዚህ ዛሬ ያለው ይህ የሚስጥራዊው ድርጅት የአሜሪካ መንግስትን የሚያሽከረክር እንደሆነ ይነገራል። አሜሪካን ሀገር ያሉ ትልልቅ የቢዝነስ ተቋማትን እንደሚቆጣጠር ይነገራል። የአሜሪካንን በተለይ የፌደራል ሪዘርቭ ባንክ የሚባለውን የአሜሪካ እንደ ፌደራል ባንክ ሆኖ የሚያገለግለውን የአሜሪካን ትልቁን ባንክ እንደሚቆጣጠር ይናገራሉ። እንግዲህ የአንድን ሀገር ባንክ በተለይ በዛም ሀገር መንግስት ቁጥጥር ስር መዋል ሲገባው አሜሪካንን የሚያህል ትልቅ ሀገር ዓለምን የሚቆጣጠር በኢኮኖሚና በፖለቲካ እንዴት በዚህ የመንግስት ባልሆነ ተቋም ስር ጥገኛ ሆነ የሚለው ስቲል ብዙዎችን እያነጋገረና ትልቅ ጥያቄ የሚያስነሳ ጉዳይ ሲሆን፣ እውነት ይህ የአሜሪካን ፌደራል ሪዘርቭ ባንክ የግለሰቦች ወይም የድርጅቶች ከሆነ ምን ያህል ይህ ድርጅት ኃይለኛ እንደሆነና ዓለምን በመዳፉ ስር እንዳስቀመጠ ማወቅ ይቻላል። ያ ማለት አሜሪካን መንግስት ለሚያተመው $1 ለዚህ ለግለሰቦች ወይም ደግሞ ለዚህ ድርጅት ባለቤቶች ለሆኑ ለዛ ለድብቅ ማህበራቱ አካላት ለእያንዳንዱ ዶላር 25 ሳንቲም ወይንም 0.25 USD ይከፍላሉ ማለት ነው። ይህ ማለት ምን ያህል ይሄ ድርጅት የዓለምን ሀብት እንደተቆጣጠረ የሚናገር ጉዳይ ነው። ይህ ድርጅት እንግዲህ ሚስጥራዊው ድርጅት አንዳንዶች ኢሉሚናቲ ይሉታል። የቅርብ ጊዜ ስያሜው ኢሉሚናቲ ነው። ኢሉሚናቲ ማለት ኢሉሚኔትድ ነው፣ የበራልን ነን ባዮች ናቸው እና የዓለምን እውቀት የያዙ እንደሆኑ የኢኮኖሚ እውቀት፣ የሳይንስ እውቀት እንደተቆጣጠሩ የሚያምኑ ናቸው። የዓለምን ገንዘብ ከመቆጣጠራቸው የተነሳ ተቋማትን ሁሉ የማሽከርከር ሚዲያዎችን የዓለምን ሚዲያ የመገናኛ ብዙሃን እንደተቆጣጠሩ የሚታወቅ ነው። ሚሊተሪውን እንደተቆጣጠሩ በተለይ የአሜሪካ መንግስት የሚጠቀምባቸው ወይም የሚገለገልባቸው የጦር መሳሪያዎች በእነዚህ ድርጅቶች የሚመረቱ መሆናቸው ምን ያህል ከመንግስት በላይ መሆናቸውንና መንግስታትን በመዳፋቸው በጭብጣቸው ውስጥ እንዳኖሩ የሚመሰክር ጉዳይ ነው። ይህም እንግዲህ ይህንን ኃይላቸውን ስናይ በዓለም ላይ ያሉ አናሳ መንግስታትን ምን ያህል እንደሚያሾሯቸው እንደሚያሽከረክሯቸውና ያሻቸውን እንደሚያደርጓቸው መገመት ይቻላል። በተለይ የታዳጊ ሀገር መንግስታትን እነሱ ሃንድ ፒክ አድርገው የሚያስቀምጧቸው እንደሆነ በተለይ ሪሶርስ ያላቸውን ነዳጅ ያላቸውን ማዕድናት ያሏቸውን ሀገሮች በእነሱ ፍላጎት መሰረት የፈለጉትን በራሳቸው ሀገር በፈለጉት ሀገር ያሰለጠኑትና ለነሱ ታማኝ ሆኖ ሪሶርሳቸውን የዛን ሀገር የተፈጥሮ ሀብት ለነሱ ክፍት የሚያደርግ ፖሊሲ የሚያጸድቅ የራሳቸው ምናልባትም በራሳቸው ሀገር በራሳቸው ወጪ ያስተማሯቸውን አሻንጉሊቶቻቸውን የሚያስቀምጡ ነበር ሁኔታ እንዳለ እናያለን። ያ ማለት በዓለም ላይ ያሉ አብዛኞቹን ሀገራት በተለይ በዲሞክራሲ የሚተዳደሩ ሀገራትን በዲሞክራሲ መሰላል ተጠቅመው የሚያስቀምጡበት ሁኔታ እንዳለ የቅርብ ጊዜ እንግዲህ እውነታ ነው። ኢሉሚናቲ ወይም ደግሞ ሚስጥራዊ ድርጅት የማይመቹትን ነገስታት የማይመቹትን መንግስታት የማፍረስም የማውደምም የመበተንም አቅም እንዳለው እናያለን። ሪሰንትሊ እንግዲህ በቅርብ ጊዜ በዩክሬን የአሜሪካ ሁለቱም ፓርቲዎች በአሜሪካ ያሉ ሁለቱም ፓርቲዎች የተሳተፉበት የዩክሬንን በዲሞክራሲያዊ ምርጫ የተመረጠ መንግስት እንዴት አድርገው እንደበተኑት የምናስታውሰው ጉዳይ ነው። ያም ወደ እርስ በርስ እልቂትና በተለይ ከታላቋ ሩሲያ ጋር አሜሪካ የገባችበትን ሰጣ ገባ የምናስታውሰው ነው። አውሮፓም ከአሜሪካ ከካናዳና ከአውስትራሊያ ጋር በመሆን ጸረ ሩሲያ እንቅስቃሴ ሲያደርጉ እንደነበረም የምናስታውሰው ጉዳይ ነው። ይህም ያሳየን ምንድን ነው? እነዚህ አካላት ምን ያህል የዓለምን
ፖለቲካ እንደተቆጣጠሩና ምን ያህል መናበብ እንዳላቸውና ምን ያህል ህብረት እና አንድነት እንዳላቸው ያየንበት አንደኛውና ዋነኛው ትልቁ ምሳሌያችን ነው። በዩክሬን በተደረገው ጸረ ሩሲያ እንቅስቃሴ እነዚህ ሀገራት ተሳትፈዋል። በቀጥታም ሆነ በተዘዋዋሪ መላው አውሮፓ ጸረ ሩሲያ አቋም እንደነበረው አይተናል። ካናዳና አውስትራሊያም በተለይ እነዚህ ሁለት ሀገራት በፖለቲካ የማይታወቁ ባለም አቀፍ የፖለቲካ እንቅስቃሴ ውስጥ ብዙም የማናውቃቸው ሲሆኑ በዚህ ጉዳይ ላይ ከአሜሪካ ጎን በመሆን ከአውሮፓ ጎን በመሆን እነ ጀርመንም እነ ፈረንሳይም በመሆን በጋራ ጸረ ሩሲያ አቋም በማራመድ በተለይ የምዕራብ ዩክሬን ኃይሎችን በተለይ እንደዚህ ኒዮናዚስት የሆኑ ቡድኖችን ስልጣን ላይ በማስቀመጥ ዩክሬን ለሁለት ተከፍላ ምስራቁ ክፍል በተለይ ፕሮ ሩሲያን የሆነውና ሩሲያን ስፒኪንግ የሆነው አካል በሩሲያ እየተረዳ የሁለቱን ኃይሎች ፍጥጫ በዛች ሀገር ሜዳ ላይ እንዳደረጉ የምናስተውሰው ጉዳይ ነው። ይሄም ያሳየን እንግዲህ እነዚህ በተለይ እነዚህን ክፍለ ዓለማት የሚቆጣጠሩ እነሱ መሆናቸውን ያየንበት ጉዳይ ነው። ይህ ኃይል እንደገና ራሱን ወደ ሶሪያ ወስዷል። ሶሪያ ውስጥም ከተመስ በተመሳሳይ ሁኔታ ከሩሲያ ጋር ግብግብ እንደገጠመ ያየነው ጉዳይ ነው። ይህ ኃይል እንደገና በሌላ ግንባር ከኢራን ጋር ሲያደርገው የነበረውንም ግብግብ አይተናል። እንግዲህ ይህ ኃይል የዓለምን አብዛኛውን ፓርት እንደተቆጣጠረ በግልጽ ያየነበት የፖለቲካ ሁኔታ አይተናል። ይህ ተመሳሳይ ኃይል ኢሉሚናቲ የምንለው ወይንም ደግሞ ድብቅ ድርጅት ወይንም ደግሞ ምስጢራዊው ድርጅት እጅግ አደገኛ ከመሆኑ የተነሳ ምናልባትም ክርስቲያን ሀገሮች የበዙበት በአባልነት የበዙበት ቢሆንም ሰይጣናዊ ስሜት እንዳለው የምናይባቸው ብዙ ምልክቶችን እናያለን። የዚህ ድብቅ ማህበራት አባላት የሆኑ በግለሰብ ደረጃ የሚንቀሳቀሱ መልታይ ሚሊዮነር የሆኑ በአርቲስቶች እና ምሁራን ሊቃን እንዳሏቸውም እናውቃለን። በንግዱም ዓለም በእውቀቱም ዓለም ያሉ እንደነ ቢል ጌትስ አይነት ሰዎችን ያቀፉ እንደሆነ ታላላቅ የሙዚቃ አርቲስቶችን በአባልነት የሚያንቀሳቀሱ እንደሆነና ሰይጣናዊ የሆኑ ስራዎቻቸውንም የምናይበት ሁኔታ አለ። እና ይህ ድብቅ ማህበር በተለይ የሚታወቀው ጸረ ክርስቲያን አቋም እንዳለው ነው። በድብቅ የመጨረሻዎቹ በተለይ የሚስጥራዊው ድርጅት 33ኛ ዲግሪ ይሏቸዋል። በአብዛኛው ከፍተኛ ደረጃ የደረሱ እነ ጆርጅ ቡሽ፣ እነ ቶኒ ብሌየር፣ እነ ምናልባትም እነ ቢል ክሊንተን ከነ ባለቤቱ ማለት ነው እና ጆርጅ ቡሽን አይነት ሰዎች እስከነ አባቱ ማለት ነው እነዚህ ከፍተኛ 33 ዲግሪ ላይ የደረሱ እንደሆነ ብዙ መረጃዎች እና ማስረጃዎች ተገኝተዋል። እነዚህ የኢሉሚናቲ አመራር ወይም ደግሞ ከፍተኛ ባለስልጣናት የተለያዩ መንግስታትን ሲያፈርሱና ሲያወድሙ አይተናል። እንደ ኢራቅ ያሉ መንግስታትን፣ አፍጋኒስታን እንዲወድም ያደረጉ እነዚህ አካላት እንደሆኑ ያለፉትን 10-15 አመታት ታሪክ በማየት የምንገነዘበው ነው። ኢራቅ እንደ ኢራቅ ያሉትን ሀገራት የአሜሪካን እና የአውሮፓ ጥምር ኃይል እንዲወርና እነዚህን ሀገራት ከምድረገጽ እንዲያጠፋ የቆዩትን ጠንካራ ነገስታት ወይንም መንግስታት እንዲያፈራርሱ ያደረጉበት ሁኔታ የቅርብ ጊዜ ትዝታችን ነው። አፍጋኒስታንም ሆነ ኢራቅ በዚህ ሁኔታ እንደወደመ የምናስታውሰው ጉዳይ ነው። ምናልባትም የኢራቅን ወረራ ስናይ በተሳሳተ መረጃ የሀገሮቻቸውን ፓርላማ በማሳሳት እና በማጭበርበር የሀገራቸውን ጦር ኃይል እንዳዘመቱና ብዙ ሺህ ሰራዊቶቻቸውን የገዛ ሀገሮቻቸውን ዜጎች ህይወት መስዋዕት ያደረገ ወረራ አድርገው እነዛን ሀገሮች እንዳወደሙ የራሳቸውን አጀንዳ እንዳስፈጸሙ የምናስታውሰው ጉዳይ ነው።
እንግዲህ ይሄ ድብቅ ማህበር ዓለምን ተቆጣጥሯል ማለት ይቻላል ዋና አላማውና የቅርብ ጊዜ እቅዱ ደግሞ አዲስ የዓለም ፍርሃት መፍጠር ነው ዘ ኒው ወርልድ ኦርደር የሚሉትን ማለት ነው ይሄ ኒው ወርልድ ኦርደር የተባለው ዓለም በነሱ ቀመር የሚመራ አንድ ትልቅ ዓለም በአንድ እዝ ስር ወይንም ደግሞ ይሄ በመልከቱ ፒራሚድ ቅርጽ ባለው እና ዋን አይ የሆነ አንድ አይን መልከት ያለው ጫፉ የፒራሚዱ ጫፍ ላይ ኦል ሲንግ አይ የሚሉት ማለት ነው በግብጽ ፒራሚድ ላይ እንዳለው አይነት ሁኔታ በዛ የሚያምኑ ናቸው ዶላር ቢላቸው ላይ የሚገኝ ነው መልከቱ ያ ነው መለያውም ያ ነው እና ይህ ኒው ወርልድ ኦርደር በቀጥታ በነሱ ትእዛዝ የሚመራ ዓለም መፍጠር ነው የዚህ የኒው ወርልድ ኦርደር ዓላማ አዲስ ዓለም ፍርሃት መፍጠር ነው ይህ አዲስ ዓለም ፍርሃት ምናልባት ጸረ ክርስቲያን ከመሆኑ የተነሳ ክርስትና የሚባለውን እምነት በማስወገድ ለዓለም ጸር እንደሆነ በማሰብ የክርስትና እምነት ከሰረ መሰረቱ ለማፍረስ እቅድ እንዳለው የምናይበት ጉዳይ ሁኔታ አለ ይህ የክርስትናን እምነት የማጥፋት ሁኔታ በጸረ ሩሲያ አቋማቸው ያየነው ጉዳይ ነው በሶሪያም ላይ በሶሪያም ሀገር IS የሚባለው ኃይል እነሱ የፈጠሩት ድርጅት እንደሆነና በተለይ ክርስቲያኖችን ከሶሪያ ሲያጠፋ ያየነበት ጉዳይ እንዳለ የቅርብ ጊዜ ትውስታ ነው የሩሲያም ወደ ሶሪያ በተለይ ኃይሏን አጠራቅማ መምጣትና ክርስቲያኖችን ለመከላከል መሞከር ምናልባት የሩሲያው ሞር ኦፍ የክርስቲያን ጠበቃ የሆነው የፑቲን መንግስት ሁኔታው እንደተረዳና ክርስትናን ለመጠበቅ ያደረገውን ጥረት የምናስተውሰው ጉዳይ ነው ስለዚህ በክርስቲያንና አንታይ ክርስቲያን በሆነ ኃይል መካከል የሚደረግ ግብግብ ሆኖ እንዳለፈ እና በሂደት ላይ ያለ መሆኑን ያየነው ነው ስለዚህ የዚህ የድብቅ ማህበር የኒው ወርልድ ኦርደር አጀንዳ አንደኛ ዓለምን እነሱ በሚፈልጉት መንገድ መምራት ነው ሁለተኛ ኢኮኖሚውን በቀጥታ ከነሱ በሚመጣ ተእዛዝና እዝ መሰረት እንዲመራ ማድረግ ነው ሶስተኛ ክርስትና የሚባለውን እምነት ቀስ ያሉ በሂደት ማጥፋት ነው አላማው ማለት ነው ዛሬ የምናያቸው በአሜሪካና በአውሮፓ የሚታዩ የክርስትና እምነቶች በእነሱ ቁጥጥር ስር ውለዋል በተለይ የፕሮቴስታንትና የካቶሊክ እምነቶች በእነሱ ቁጥጥር ስር በቀጥታ በእነሱ ቁጥጥር ስር ምክንያቱም እነሱ የሚቆጣጠሩት አድርገው በእነሱ እዝ ስር የሚወርድ ከሆነ በሚፈልጉት ጊዜና ሰዓት መበተን ይችላሉ ማለት ነው ምክንያቱም በእነሱ እስር እስከወረደ ድረስ እነሱ በሚፈልጉት መልኩ ያንቀሳቀሱትና በእነሱ ላይ ጥገኛ ከሆነ በኋላ እነሱ በሚፈልጉት ጊዜ እና ወቅት ባዶ ያደርጉታል በሚፈልጉት አይነት መልኩ ኮንቨርት ያደርጉታል ምናልባትም ኢየሱስ ክርስቶስ ይኸው መጣ ብለው ወደ አንድ ነገር እነሱ ወደሚፈልጉት እውነታ ወስደው ሁሉንም ጠቅልለው ያስገቧቸዋል ወይም ደግሞ የሆነ ወቅት ላይ በሙሉ ሊኩዲቲ ያደርጉታል ስለዚህ እነዚህን በተለይ ካቶሊክና የፕሮቴስታንትን እና የተለያዩትን በአለም ላይ ያሉትን የተለያዩ እምነቶችን ወደ አንድ ይወሰዷቸው እንደሆነ የምናየው ጉዳይ ነው በአለም ላይ ያስፋፋቸው ያሉት የሞርሞኒዝም የጂሆቫ ዊትነስ በቻይና አካባቢ የሚንቀሳቀሱ የሂንዱ አይነቶችን እምነቶች የተገበሩ ወይም ደግሞ ያስፋፉ ያሉበትን ሁኔታ ስናይ ክርስትናውን ለማጥፋት እቅድ እንዳላቸው የምናይበት ሁኔታ ነው ማለት እነዚህ ሰዎች የሚፈልጉት እነዚህ ኃይሎች የሚፈልጉት ዓለምን በሚፈልጉት አቅጣጫ በተለይ ጸረ ክርስትና በሆነ የክርስትናን እምነት ስረ መሰረቱን በማጥፋት ምናልባት ከዚህ ጀርባ ያሉት አይሁዶች ክርስትናን ለማጥፋት የሚጠቀሙበት ሌላው አጀንዳቸው ምናልባት በዚህ በኢሉሚናቲ ኔትወርክ መጠቀም ሊሆን ይችላል ምክንያቱም ክርስትና እስካልጠፋ ድረስ አይሁዶቹ እነሱ ይመጣል ብለው የሚያስቡትን ክርስቶስ መጠበቅ አይቻልም ስለዚህ ክርስትናን የግድ ማጥፋት እንዳለባቸው ይተማመናሉ የክርስትና አስተምህሮት ተረት እንደሆነ አድርገው ስለሚያስቡ ያን ነገር ማጥፋት ዋና ዓላማቸው አድርገው እየተንቀሳቀሱ እንደሆነ የምናይበት ሁኔታ ነው ለዚህ ነው በአለም ላይ ያሉ የፕሮቴስታንት እምነቶችን በ
በከፍተኛ በጀት እያንቀሳቀሱ ያሉት የተለያዩ እምነቶች በተለያዩ ክፍለ ዓለማት እንዲስፋፉ ያደረጉ ያሉትና ክርስትናው እየተዳከመ እንዲመጣ ኢቨን እነዚህ ኃይሎች የእስልምናን እምነት እስከ ማስፋፋት ደረጃ የደረሱበትን ሁኔታ ስናይ ምናልባት የእስልምና እምነት የዚህ የኢሉሚናቲው አንድ አጀንዳ ሆኖ እናየዋለን። ሚስጥሩን የሚያውቁት እነሱ ብቻ ናቸው። ስለዚህ ይህ ኢሉሚናቲ የሚባለው ድብቅ ሚስጥራዊ ድርጅት ጸረ ክርስቲያን የሆነ ኒው ወርልድ ኦርደርን ማቋቋም የሚፈልግ የዓለምን ህዝብ ብዛት ምናልባት በአንድ ስድስተኛ ለመቀነስና ከአንድ ቢሊየን በላይ ያለውን ህዝብ ለማጥፋት በሆነ መልኩ በሳይንስ ግኝቶች ለመቀነስ እንደሚያቅድ የዓለምን ህዝብ ወደ አንድ ቢሊየን ለመመለስ ለመውሰድ የሚንቀሳቀስ እንደሆነም እነዚህ ውስጥ አዋቂዎች አጋልጠዋል። እንግዲህ ይህንን ለማድረግ ጦርነቶችን እንደሚጠቀሙ እናያለን። በሽታዎችን በተለይ የተለያዩ ተላላፊ በሽታዎችን በተለያዩ ቦታዎች ላይ በላቦራቶሪ በእነሱ ሳይንቲስቶች በሚፈጠሩ ቫይረሶችና የተለያዩ በሽታዎች ተላላፊ በሽታዎች እንደሚያደርጉት ፍንጮች ታይተዋል። እንደ ኤቦላ እና ኤችአይቪ ኤድስ ያሉ በሽታዎች በነዚህ ሰዎች በነዚህ ድርጅቶች ሚስጥራዊው ድርጅት ድብቅ ላቦራቶሪዎች የተሰሩ የተመረቱ እንደሆነ ብዙ ሳይንቲስቶች ያጋለጡበት ሁኔታ አለ። በዚያም ብዙ ሚሊዮኖችን ህይወት እንደቀጠፉ አይተናል። ዛሬም እንደ ኤቦላና የተለያዩ እንደዚህ ከአይነት ባክቴሪያዎችን H1N1 አይነት በሽታዎችን ቫይረሶችን እየፈጠሩ ወደ ዓለም እያሰራጩ እንደሆነ የምናውቀው ጉዳይ ነው። የዓለምን ፖፑሌሽን በዚህ በመክታት እና የተወሰነውን በመፍጀት ፖፑሌሽኑን ከርብ በማድረግ እንዳያድግ በማድረግ የወሊድ ቁጥጥር እንዲደረግ በማድረግ የኮንደም ስርጭት በዓለም ላይ እንዲካሄድ በማድረግ የኢሚዩናይዜሽን በተለይ እነ ቢል ጌት የሚተሳተፉበት እነዚህ ፕሮጀክቶች የተለያዩ ፕሮጀክቶች በተለይ በታዳጊ ሀገሮችና በተለይም በአፍሪካ እየታዩ ነው፣ እየተካሄዱ ነው። ሀገሮች የጤና ፖሊሲ አውጥተው ይሄንን ጉዳይ እንዲያስፈጽሙ የበርዝ ኮንትሮል ሜተዱ ኢሚዩናይዜሽን ሲስተሙ በዓለም ላይ በተለይ በታዳጊ ሀገሮች ላይ በሰፊው እየተሰራበት መሆኑና የብድር አገልግሎትና የእርዳታ ሁኔታ በዚህ ላይ ዲፔንድ ያደረገ እንደሆነ አይተናል። በተለያዩ በሽታዎች ሰበብ በሚደረጉ ክትባቶች ሴቶች እንዲከተቡ በማድረግ ፖፑሌሽን ኮንትሮል ላይ ከፍተኛ ስራ ሰርተዋል እና ይሄ ድርጅት ኦልሞስት የዓለምን ህዝቦች ህይወት በቁጥጥሩ ስር እንደዋለ የምናይ ጉዳይ ነው። አሁን ወደ ዋናው ጉዳያችን እንገባለን። እስካሁን ድረስ ስለዚህ የድብቅ ወይንም ደግሞ ሚስጥራዊ ድርጅት ምንነት ጀነራል ሃይላይት ለመስጠት ያደረግነው ሲሆን በፖለቲካው መስክ እየሰራ ያለውን ነገር ደግሞ ስንመለከት በተለያዩ ዓለሞች በተለይ የዓለምን ፖለቲካ መቆጣጠር ወደ አንድ እዝ እና ሰንሰለት በመውሰድ የራሳቸው መንግስታት ያላቸውን ሀገሮች በማፈራረስ እዙ ከነሱ የሆነ እነሱ የሚያውቁት በእነሱ ቁጥጥር ስር የሆነ መንግስት በሁሉም ዓለም ላይ በሁሉም ዓለማት ላይ ማስፈን ይፈልጋል። ስለዚህ እነሱ የማያውቁት መንግስት እነሱ ያልመረጡት መንግስት ስልጣን ላይ እንዳይቀመጥ አድርገዋል። በተለያዩ ሀገሮች የራሳቸውን ሰዎች በዲሞክራሲ ለዚህ ነው የኢንተርኔት መረብን በመጠቀም በተለያዩ ሀገሮች የማይፈልጓቸውን መንግስታት በአብዮቶች በማስወገድ አስፈላጊም ሲሆን ወታደራዊ ኃይል በመጠቀም የማይፈልጓቸውን ነገስታት ወይንም መንግስታት በማውረድ ከስልጣናቸው በማውረድ እነሱ የሚፈልጓቸውን የሚያውቋቸውንና የሚቆጣጠሯቸውን መንግስታት እያስቀመጡ እንዳሉ የቅርብ ጊዜ ትውስታ እንደሆነ እናያለን። ለምሳሌ ከላይ እንደተጠቀሰው በዩክሬን እነሱ የማይቆጣጠሩትን በተለይ ግን
በዲሞክራሲ የተመረጠውን መንግስት በኃይል አፍርሰውታል፣ በአመጽ አፍርሰውታል። በሶሪያም እንደዛ ለማድረግ ሞክረዋል። በሊቢያ የራሳቸው በቀጥታ በራሳቸው የጦር ኃይሎች የሚመራ የጦር ወረራ በማድረግ የሊቢያን መንግስት አፈራርሰው ዛሬ ሊቢያ መንግስት አልባ ሆኗል። በሶማሊያም እንደዛው፣ በየመንም እንደዛው፣ በግብጽ እንደዚሁ የአረብ ስፕሪንግ በማስነሳት እነሱ የሚፈልጉትን ሲስተም በሚፈልጉት አይነት መልኩ ለማስቀመጥ ሞክረዋል። በተለያዩ በቱኒዚያ እና በተለያዩ የአረብ ሀገራት አረብ ስፕሪንግ የሚባለውን በማስነሳት የማይፈልጓቸውን መንግስታት አውርደዋል። ይህ ጉዳይ በአፍሪካም ተሰርቶበታል። በተለይ በዚምባብዌ ሞክረው አልተሳካላቸውም። የተለያዩ ጥቃቶችን ሞክረዋል አድርገዋል። ምናልባት ፌል ካደረገባቸው ፕሮጀክታቸው ወይም ደግሞ አላማቸው እቅዳቸው ፌል ካደረጉ ሀገሮች መካከል አንዱ የዚምባብዌ ፕሮጀክት እንደሆነ እናያለን። በተለይ በኮት ዲቯር እንዲሁ መንግስትን በዚሁ በተቃውሞ በምርጫ ሰበብ አስወግደዋል። የማይፈልጓቸው መንግስታት ይወድማሉ፣ ይወድቃሉ፣ ይፈራረሳሉ። ይሄ የነዚህ ድርጅቶች ዋና አጀንዳና ፕላን ነው። በየት ሀገር ላይ ምን አይነት ሪቮሉሽን፣ ምን አይነት የመንግስት ለውጥ ማድረግ እንዳለባቸው በጥናት የያዙት ጉዳይ ሲሆን አንዳንዶቹን በወታደራዊ ኃይል አስወግደዋል፣ አንዳንዶቹን ደግሞ በቀለም አብዮት አስወግደዋል፣ አንዳንዶቹን ደግሞ በምርጫ ሰበብ ያስወግዳሉ። እና ወደ ዋናው ነጥባችን ስንመጣ፣ ወደ ሀገራችን ወደ ኢትዮጵያ ጉዳይ ስንመጣ፣ ይህ ድርጅት በኢትዮጵያ ምናልባት የ50 እና የ60 አመት እድሜ እንዳለው እናያለን። በ1950ዎቹ ጀምሮ የዚህን ድርጅት አሻራ በሀገራችን ላይ እናያለን። በቀዳማዊ ኃይለ ሥላሴ ጊዜ ጣሊያን ኢትዮጵያን በሚወርበት ወቅት በ1920ዎቹ ኢጣሊያ እንግዲህ በተለይ ፋሺስቱ ሙሶሎኒ የዚህ ድርጅት አባል እንደሆነ ብዙዎች ይስማማሉ። በወቅቱ የነበረው የጀርመን መሪም ሂትለር የዚህ ድርጅት አባል እንደሆነ ይስማማሉ። እንግዲህ የእርስ በርስ ግጭት ተፈጥሮ ነው። ምናልባት የፋሺስቱ ሙሶሎኒ እና ሂትለር በአንድ ወገን ሆነው ከሌላው ከሴንትራል ፓወርስ ይሁን ከአክሲስ ፓወርስ ጋር እንግዲህ የአንዳቸው ስም ነው ይሄኛው የእርስ በርስ ግጭት የፈጠሩት እና የኢጣሊያ ፋሺስት ኢትዮጵያን ሲወር ሁሉም የተስማሙበት ምክንያት አሜሪካም እንግሊዝም ፈረንሳይም የተስማሙበት ምክንያት ይሄ እንደሆነ ብዙዎች ይስማማሉ። የሙሶሎኒ አንደኛው አጀንዳ አይሁዶችን በኢትዮጵያ ማስፈር እንደነበረም እናውቃለን፣ መረጃዎች ይጠቁማሉ። ይህም አንዱ የዚህ የኢሉሚናቲ ወይም ደግሞ የሚስጥራዊው ድርጅት ፕሮጀክት ነው። በዓለም ላይ ግዙፍ የሆኑ ስራዎችን እንደዚህ የሴትልመንት ሀገር የማፈራረስ ሀገር ወረራ ያለ እነሱ ፈቃድና ይሁንታ አይከናወንም። ስለዚህ ፋሺስቱ ሙሶሎኒ የኢሉሚናቲን አንድ ፕሮጀክት ነው ለመፈጸም የሞከረው። ኢትዮጵያን ወሮ ኢትዮጵያን ለአምስት አመት አስተዳድሯል። በርስ በርሳቸው በተፈጠረ ግጭት ምክንያት የሁለተኛው ዓለም ጦርነት ተነስቶ ፋሺስቱ እንደገና እንግሊዞች ከኢትዮጵያ ጋር በመሆን ፋሺስት ኢጣሊያን እንደገና በማጥቃት ከኢትዮጵያ ምድር እንደተባረረ የምናስታውሰው ጉዳይ ነው። ነገር ግን የንጉሰ ነገስቱ መንግስት በኋላ የተቋቋመው ማለት ነው ከምዕራባውያኑ ጋር የፈጠረው አለመተማመን፣ በተለይም ደግሞ የአፍሪካ ህብረትን የመመስረት ሁኔታ፣ ኤርትራን ከኢትዮጵያ ጋር የማዋሃድ ሁኔታ ለምዕራባውያኑ በተለይ ለዚህ ድርጅት የሚዋጥ ስላልሆነ እና በተለይ ደግሞ የጥቁሮች እንደገና መነሳት ቀና ማለትና የነጻነታቸውን የመፈለግ ሁኔታ መሰረቱ ኢትዮጵያ እየሆነች መምጣቷ የኢትዮጵያውን ስርዓት ማፍረስ እንዳለባቸው በማመናቸው በካሪቢያን ያሉ ጥቁር ህዝቦች አቴንሽናቸው ወደ ኢትዮጵያ መመለሱና በጥቁርነታቸው መኩራት በመጀመራቸው የነጮችን ኢንተረስት መጋፋት መጀመሩ አፍሪካ ውስጥ ያሉ የተለያዩ በተለይ በአውሮፓውያን ቅኝ አገዛዝ ስር የነበሩ መንግስታት ወይም ህዝቦች ነጻነታቸው መፈለጋቸውና ኢትዮጵያን እንደ
موديل بمادرك يراسا تشون نسا نت تكرم نسا مهون يشلال تكرم مادر ممرات يشلال بميل لنسا نت هاتشو يادرقو تغل النايتو بيام بزاقو دالاي مسا تفوا يتقرن ينتش زر كلنو يميل استساسب مامت أتوا بنقوسا نغستو زمن يمئراباويان انتلاتشا بمادرفو نقوسا نغستون نقوسا نغستو لاي عمد بماس نسات بتلي يخ ميستراوي ودرجت ድብቁ ማህበር ኢሉሚናቲ የሚባለው የተማሪዎች አመት በማስነሳት ንጉሰ ነገስቱን ከስልጣናቸው ለማውረድ በ1953 የመፈንቅለ መንግስት ሙከራ ላይ በቀጥታ በመሳተፍ የመጀመሪያ ሙከራውን አድርጓል። ይህ በ1953 ዓመተ ምህረት የተጀመረው ሙከራ በ1960ዎቹ አብቦ በ66 ዓመተ ምህረት መፈንቅለ መንግስት ተካሂዶ ወታደሩ ስልጣን እንዲይዝ ረድቷል። ስለዚህ የንጉሰ ነገስቱን መንግስት ለማፈስ በቀጥታም ሆነ በተዘዋዋሪ ይህ ሚስጥራዊ ድርጅት ወይም ኢሉሚናቲ የሚባለው ድብቁ ሰይጣናዊው ማህበር በቀጥታም ሆነ በዘዋዋሪ እጁ እንዳለበት የምናየው ጉዳይ ነው። እንግዲህ ይህንን ሁኔታ ለማጣራት አንዳንድ ሁኔታዎችን ማየት ያስፈልጋል። በ1950ዎቹ እና 60ዎቹ በተማሪዎቹ ውስጥ እንቅስቃሴዎቹ ሲራመዱ ሲካሄዱ የነበሩት እንዴት ነው? በምን አይነት ሁኔታ ነው? ምን አይነት አስተሳሰቦች ነበሩ የሚለውን ነገር በጥልቀት ማየት ያስፈልጋል። ለአሁን ግን እነዚህ ዲቴይል መግባት አስፈላጊ ባለመሆኑ ማለት የሚቻለው በቀጥታም ሆነ በተዘዋዋሪ ይህ ድብቁ ማህበር የንጉሰ ነገስቱን መንግስት ለ3000 ዓመት የዘለቀውን የንጉሰ ነገስት መንግስት አፍርሷል ብለን መውሰድ እንችላለን። ከዛ በኋላ ወታደሩ ስልጣን ከተቆጣጠረ በኋላ አቴንሽኑ ወደ ወይም ደግሞ የፖሊሲ አቅጣጫው ወደ ሶሻሊዝም ስርዓተ ማህበር ርዕዮተ ዓለም በመሆኑ እንደገና ይህንንም ኃይል በተለይ ጸረ ዌስት በመሆኑ ከምዕራባውያን ጋር የሚሄድ አይዲዮሎጂ እየተከተለ ባለመሆኑ እና በቀጥታም ሆነ በተዘዋዋሪ ለምዕራባውያን ሀገሮች የሚታዘዝ ባለመሆኑ እንደገና ይህንን ኃይል ለመጣል ይህንን ኃይል በመቃወም ጫካ የትጥቅ ትግል ያደርጉ የነበሩ ኃይሎችን በማገዝ ከ17 ዓመት ትግል በኋላ ይህንን ስርዓት እንደገና የወታደሩን ስርዓት እንዲፈርስ አድርገዋል። ዛሬ በኢትዮጵያ ስልጣን ላይ ያለው መንግስት የኢህአዴግ መራሹ መንግስት ወይም ደግሞ የህወሓቱ መንግስት በቀጥታም ሆነ በተዘዋዋሪ ስልጣን እንዲረከብ የእነዚህ የምዕራባውያን ሀገሮች እጅ እንዳለበት በተለያዩ መረጃዎች ማወቅ ይቻላል። በተለይ የአሜሪካው መንግስት በቀጥታ እንዳለበት ማወቅ የሚቻለው የኤርትራው ነጻ አውጪና የኢትዮጵያውን አዲስ የተመሰረተ ዲሞክራሲያዊ መንግስት ሲያወድሱ እንደነበረና ከፍተኛ እርዳታ ሲያደርጉላቸው እንደነበረ የምናስታውሰው ጉዳይ ነው። ስለዚህ ይህ ድብቅ ማህበር ራሱን በተለያየ ሁኔታ እየገለጸ በኢትዮጵያ ሁለቱንም ፍራቶች አፍርሶ እንደገና ሶስተኛ ፍራት እንዲመሰረት በማድረግ የኢሃዴግ መንግስት በኢትዮጵያ የኢፒኤልኤፍ መራሽ የኤርትራ ኢኤልኤፍ ነው መሰለኝ የኢኤልኤፍ የኤርትራው የሻቢያ መንግስት ደግሞ በኤርትራ መንግስታት እንዲሆኑ ሚና ተጫውቷል። ዛሬ የምናየው ፖለቲካም በነሱ ቁጥጥር ስር እንደሆነ እናያለን። እንግዲህ በኢትዮጵያ ያለው የኢህአዴግ መራሹ መንግስት ስረ መሰረቱ ወይንም ውልደቱ በኮሙኒዝም አስተሳሰብ ወይንም ርዕዮተ ዓለም በመሆኑ ስልጣን ከያዘ በኋላ ያንን ርዕዮተ ዓለም ባህሪውን እንዳልተወ ደግሞ ከታሪክ የምናስታውሰው ጉዳይ ነው። ይህ ደግሞ ለምዕራባውያን ወይም ደግሞ ለዚህ ለድብቅ ማህበር አጀንዳ ምናልባት ከጊዜ በኋላ እንቅፋት እንደሆነ እናያለን። በተለይ በመሬት ጉዳይ ላይ መሬትን የመንግስት ማድረጉን ለምዕራባውያኑና ለዚህ ለድብቅ መሬት በነፃ
እንዲሸጥ እንዲለወጥ የሚፈልገውን ለድብቅ ማህበሩ ለኢሉሚናቲ ወይም ደግሞ ለምዕራባውያን ኒዮ ሊበራሊስቶች የሚዋጥ አልሆነም። ስለዚህ ይህንንም መንግስት መቃወም ከጀመሩ ትንሽ ጊዜያት አስቆጥረዋል። የዛም አሻራ በ 97 ምርጫ ላይ እንደታየ የምናስታውሰው ጉዳይ ነው። ከዛ ወዲህ በተጠናከረ ሁኔታ ምዕራባውያኑና በተለይ የድብቅ ማህበር ተቃውሟቸውን በተለያዩ ሁኔታዎች እየገለጹ እንደነበረ እናያለን። ይህ የኢህአዴግ መራሹ መንግስት ወደ ኮሚኒስቷ ቻይና ማዘንበሉ፣ ቻይናን በአፍሪካ መጋበዙና ቻይናን የአፍሪካ አጋር እንድትሆን በከፍተኛ ሁኔታ መስራቱን ስላልወደዱለት ከፍተኛ ተቃውሞዎች እንዲቀሰቀሱበት አድርገዋል። ላለፉት 10 15 አመታት 10 በተለይ 10 ከ10 ከ97 ወዲህ ከፍተኛ ስራ ሰርተዋል። ምክንያቱም ይህ መንግስት ከቻይና ጋር መስራቱ ቻይና ኮሚኒስት በመሆኑና ቻይና አፍሪካ ውስጥ እግሯን እንድታስገባ አንገቷን እንድታስገባ መሰረት እንድትጥል ከፍተኛ አስተዋጽኦ በማድረጉ በተለይ ይሄ ዴቨሎፕመንት አለ የሚባል ሚክስድ የሆነ የኢኮኖሚክ ሲስተም ባንኮችን የያዘ ቴሌኮሙኒኬሽን እና እንደ አየር መንገድ ያሉትንና የልፓን የመብራት ኃይልን የኢነርጂ ሴክተሩን የመንግስት አድርጎ መንቀሳቀስን ስለሚጠሉ ስለማይወዱለት እና ይህንንም አቋሙን በመላው አፍሪካ ማሰራጨቱ እና መንግስት በኢኮኖሚው ላይ ከፍተኛ ሚና እንዲጫወት ለአፍሪካውያን መንግስታት በመስበኩና ስር እንዲሰጥ በማድረጉ ይህንን ስርዓት የኢህአዴጉን መራሹን ስርዓት አምርረው የጠሉትና ተቃዋሚዎችን በከፍተኛ ሁኔታ ሲረዱበት እንደነበረ ኢቭን በትጥቅ ትግል ላይ ያሉትን ኃይሎች እውቅና በመስጠት የቴሌቪዥን የመገናኛ ብዙሃን አቋቁመው ህዝባቸውን ተደራሽ እንዲያደርጉና ተቃውሟቸውን በመገናኛ ብዙሃን ድጋፍ እንዲያገኙ ማድረግ ውስጥ ሁላ ተዘፍቀዋል። እነዚህ ኃይሎች እነዚህ ድብቅ ማህበራት በሂውማን ራይት እና በመሳሰሉ ሰብአዊ መብት ላይ እንሰራለን በሚሉ ድርጅቶችም አማካኝነት መንግስትን የመንግስትን እንቅስቃሴ እያንዳንዱን እንቅስቃሴ የማሳጣት ሁኔታ ላይ እንደተዘፈቁ እንደገቡ የምናየው ጉዳይ ነው። ዛሬም የሚታይ ጉዳይ ነው። ስለዚህ እነዚህ ድብቅ ማህበራት ወይም ደግሞ ኢሉሚናቲ የምንላቸው ኃይሎች ሚስጥራዊው አደገኛ ሳጣኒክ የሆነው ኃይል ይህንን መንግስት ለመጣል ብዙ እንቅስቃሴዎች እያደረገ እንደሆነ ዛሬም የምናየው ጉዳይ እንደሆነ ሁሉም የሚታዘበው ጉዳይ ነው። በቅርቡም በተለያየ ሁኔታ በኢትዮጵያ የተለያዩ አመጾች እንዲከናወኑ ሲያደርጉ እያየን ነው። በተለይ በዚህ መንግስት ላይ ከፍተኛ ተቃውሞ ማድረግ ይችላል፣ የህዝብ ብዛቱም ተጽዕኖ መፍጠር ይችላል ብለው ያሰቡት የኦሮሞ ብሔርን ኃይል ተጠቅመው አመት ከፍተኛ አመት ያህል የዘለቀ አመት ሲካሄድበት እንደነበረ አይተናል። ይህም የአሜሪካኖች እና የእንግሊዞች ድጋፍ ባይኖረው በእውነት ለአንድ አመት ያህል የዘለቀ አይሆንም ነበር። ከዚያም የእስላሞችን ኃይል ለመጠቀም ተሞክሯል። የእስላሞችንም ኃይል ተጠቅመው ይህንን መንግስት ለማፍረስ ከፍተኛ ጥረት አድርገዋል። ያንንም አልተቻለም። ስለዚህ ይህ ድብቅ ሚስጥራዊ ድርጅት በአንድ በኩል ከመንግስት ጋር በመምሰል በሌላ በኩል ደግሞ መንግስትን የሚቃወሙ ኃይሎችን በመርዳትና በመደገፍ በቀጥታም ሆነ በተዘዋዋሪ የተለያዩ የመገናኛ ብዙሃን ሰፖርት እንዲኖራቸው በማድረግ ጸረ መንግስት እንቅስቃሴ በህዝቡ ውስጥ ስር እንዲሰድ ላለፉት 3 4 5 አመታት ከፍተኛ ስራ ሰርተዋል። በዚያም ህዝቡን ከመንግስት የመነጠል እንቅስቃሴ በከፊል ከሞላ ጎደል ተሳክቶላቸው እናያለን። በተለይ ደግሞ የመንግስት እንደተባለው በመሬት ላይ ያለው አቋም
በኒዮ ሊበራሊዝም ላይ ያለው አቋም በተለይ እንደገና በማህበራዊ መስክ በግብረ ሰዶማውያን ላይ ያለው አቋም መንግስት ፍቃድ ስላልሰጠና መንግስት ወቀና ስላልሰጠ በፓርላማ ስላላጸደቀ የነሱን አላማዎች አጀንዳዎች ማስፈጸም ስላልፈለገ እና ስለተቃወመ ይሄንን መንግስት አመረረው ተልተውታል ማለት ይቻላል። ስለዚህ የተለያዩ ሙከራዎችን ሞክረዋል የተጥቀ ተገል ለማድረግ ኤርትራ በኤርትራ የሚደገፉ ቡድኖችንም መርዳት ደረጃ ደርሷል። እንግሊዝ ዜግነት ያለው ግለሰብ በኤርትራ ቤዝ ተሰጥቶት ጸረ መንግስት የሆነ የታጠቀ ኃይል ሲያደራጅ እንግዲህ የነሱ ድጋፍ ባይኖርበት የሚሳካ ሁኔታ እንዳልሆነ እናውቃለን። በሌላ በኩል ደግሞ በሶማሊያ ያላቸውን ኢንተረስት ለማስፈጸም የመንግስት እርዳታና ገዛ ስለደረገላቸው ደግሞ ከፍተኛ አጣብቂኝ ውስጥ እንደገቡ ማየት የምንችለው ጉዳይ ነው። በሶማሊያ ውስጥ ጸረ አልሸባብ ዘመቻውን የመንግስት ስለሚያከናውንላቸውና በደቡብ ሱዳን ጉዳይ ላይ የነሱን ኢንተረስት የመንግስት ስለፈጸመላቸው ወይም ደግሞ ያስፈጸመላቸው በመሆኑ ለውሳኔ የተቸገሩበትን ሁኔታ መገመት ይቻላል። ይህን መንግስት ለመጥላትም ለማውደድም እየጠሉትም አብረውትም እየሰሩ የምናይበት ሁኔታ አለ። ስለዚህ እስከዛሬ ድረስ ያለው ሁኔታ በእንደዚህ አይነት ሁኔታ የተከናወነ ሲሆን ከቅርብ ጊዜ ወዲህ ግን ይህንን መንግስት ለማስወገድ በተለይ ከጠቅላይ ሚኒስትሩ ሞትና አሁን ካለው በተለይ እየተዳከመ ማዕከላዊ መንግስቱ እየተዳከመ በመጣበት ጊዜ ላይ መፈናፈኛ ያሳጡት እንደሆነ እናያለን። በየኦሮሚያ ግጭት ከፍተኛ ኦርጋናይዝድ የሆነ በተለይ እንደ ሶሪያ የታጠቁ ኃይሎችን በማስገባት የተካሄደው ተቃውሞና አመጽ በመንግስት ቁጥጥር ስር ውሏል። የእስላሞች መንቀስቀሳቸው እንደዚሁ በመንግስት ቁጥጥር ስር ውሏል። ነገር ግን በመንግስት ቁጥጥር ስር ቢውልም ስቲል ሁኔታው የተዳፈነ እሳት ሆኖ እንዳለ የምናየው ሲሆን ያ በእንዲህ ይሁኔታ በእንዲህ አይነት ሁኔታ ላይ ያለ ደግሞ በአማራ ክልል አካባቢ እንደዚሁ ተመሳሳይ ግጭትና ተመሳሳይ ጥፋት ተመሳሳይ አመጽ አስነስተዋል። ይህ ሁሉ እንግዲህ የሚሆነው መንግስትን እጁን ቀምዝዞ እነሱ የሚፈልጉትን በሚፈልጉት አይነት መልኩ መንግስቱን ለማዋቀር እንደሆነ የምናየው ጉዳይ ነው። ስለዚህ አሁን ይሳካላችኋል ወይስ አይሳካላችሁም ነው ጥያቄው። ስለዚህ የዛሬ የኢትዮጵያ ተቃዋሚዎች በርግጥ ነፃ ናቸው ወይ የሚለው አጠያቂ ነው። ዛሬ ተቃዋሚዎቹ እያደረጉ ያሉት የመራባያንን አጀንዳ የኢሉሚናቲውን አጀንዳ የዚህ የሚስጥራዊውን አደገኛ ድርጅት አጀንዳ ያስፈጸሙ ነው ወይስ አይደለም ያውቁታል ወይስ አያውቁትም የሚለው ነገር አጠያቂ ነው። በአንድ በኩል እንደሚያውቁት ይታወቃል፣ በሌላ በኩል ደግሞ የራሳቸውን ተቃውሞ እስከዛሬ ድረስ ይዘውት የመጡት በመሆኑ ምናልባት ነፃ የሆኑ ይመስላቸው ይሆናል ለሚልም አስተሳሰብ ይኖራል። ሁኔታውን የሚያውቀው እንግዲህ ከዚህ በኋላ ያለው ሂደት ነው። መንግስትን አጣብቂኝ ውስጥ በመክተት የተለያዩ አመጾችን በተለያዩ ቦታዎች ላይ በማደራጀት የመንግስትን እጅ ጠምዝዞ አዲስ መንግስት ለማዋቀርና በቀጥታም ሆነ በተዘዋዋሪ እነሱ የሚቆጣጠሩትን መንግስት ለማስቀመጥ ፍላጎት እንዳላቸውና ያንንም ደግሞ ከማስፈጸም ወደኋላ እንደማይሉ ግልጽ ነው። እነዚህ ሰዎች እነዚህ ኃይሎች አለበለዚያ ኢትዮጵያ የምትባለው ሀገር እንግዲህ በትንትኗ ሊወጣ እንደሚችል ይታወቃል። ይህ ኃይል ሊቢያን አፈራርሷል። ለሊቢያ ያልራራ ለኢትዮጵያ ይራራል ማለት አይደለም። ሶሪያን አፈራርሷል። ሶሪያ በሚሊዮን የሚቆጠሩ ህዝቦች ያለቁባትና የተሰደዱባት ሴቶችና ህፃናት በተለይ እነዚህ ዓለም አቀፉ ሲስተም ለሴቶችና ለህፃናት ትኩረት እሰጣለሁ፣ አዝናለሁ፣ ርህራሄ አሳያለሁ፣ ርህራሄ አደርጋለሁ አለኝ የሚል ቢሆንም ቅሉ የሶሪያ ሴቶችና ህፃናት የሜዲትራኒያን ውሃ ሲበላቸው
የሊቢያና የሳውዲ አረቢያ በረሃ ሲበላቸው አሸባሪው አይኤስኤስ አንገታቸውን ሲቀነጥስ እንዳልራሩላቸው አይተናል። ስለዚህ ለማያውቁትና በተለይ ለሚነቁት ለጥቁር ህዝብ ለአፍሪካ ህዝብ ይራራሉ ማለት አይቻለም። በተለይ ለበቀል ለሚመኙት ለኢትዮጵያ ህዝብ እንደማይራሩ የታወቀ ነው። እውነታው ይህ ከሆነ ደግሞ እንግዲህ ዛሬም ሆነ ነገ ኢትዮጵያን እንድትበታተን ከማድረግ ወደ ኋላ እንደማይሉ ኢትዮጵያውያን እርስ በርሳቸው ቢፋጁ ደንታ እንደማይኖራቸው ምንም መገመት ይቻላል። ስለዚህ አሁን ያለው የነሱ አማራጭ ምናልባት የራሳቸውን የፖለቲካ ሁኔታ አይተው አካባቢውን በቁጥጥራቸው ስር ለማዋል የተረጋጋ ለማድረግና ትራንስፈሩን በተቻለ መጠን ስሙዝ ለማድረግ በትንሽ ኪሳራ ብዙ መፋለስ ሳይኖርበት ለማድረግ ያሰቡ ይመስላል ሁኔታቸውን ሲታይ። ስለዚህ በተለያየ ጫና መንግስት እጁን እንዲሰጥና አዲስ መንግስት እንዲያዋቅር ያ መንግስት እነሱ የሚፈልጉትን ኃይል ስልጣን ላይ ለማስቀመጥ የሚያመቻቸው ከዚያ በኋላ የሚቀመጠው መንግስት እነሱ በቀጥታም ሆነ በተዘዋዋሪ የሚቆጣጠሩት አርሚውን እነሱ የሚቆጣጠሩት እንደሚሆን ግልጽ ነው። ሁሉም የሚያውቀው ጉዳይ ነው። እነሱም የሚተማመኑበት ጉዳይ ነው። የኢትዮጵያ ህዝብ ግን ምናልባት ዛሬ ለሱ ይሰራሉ ብሎ ያሰባቸው ኃይሎች ነገ እንደሚከዱት ያውቃል ማለት አይቻልም። ላያውቅ ይችላል። ዛሬ መፍት እያለ ሲጮህባቸው የሚደመጡ ነገሮች ነገ የሚጮህባቸው ጉዳዮች እንደማይሆኑ ሁሉም ያውቀዋል። ነገ ምናልባት ዛሬ ሰብአዊ መብት ተረገጠ ተብሎ ሰልፎች ክልከላ የተደረገባቸው ሁኔታዎች ሁሉ ነገ ምናልባት ተቀባይነት ላይኖራቸው ይችላል። ነገ ዛሬ ዲሞክራሲያዊ መብት የተባሉ ነገሮች ነገ ላይደመጡ ይችላሉ። ዛሬ ሐሳብን የመግለጽ የተባሉ ነገ ላይኖሩ ላይደመጡ ይችላሉ። ነገ የህብረተሰቡን የማህበረሰቡን መብት የሚጨፈልቅ ሲስተም ሊፈጠር ይችላል። ህዝቡ የሚጠይቅበት ሚዲያ ወይም ደግሞ አክሰስ ላይኖረው ይችላል። ነፃ ሚዲያ የሚባሉ ሊታገዱም ይችላሉ። አለበለዚያም ደግሞ አስተሳሰባቸውና አመለካከታቸው ወይም ደግሞ የሚያሰራጩት መረጃ የተለየ ሊሆን ይችላል። ስለዚህ ዛሬ በኢትዮጵያ የሚታየው የኢትዮጵያን ህዝብ ጥያቄ ያነገበ ሳይሆን የምዕራባውያንን የዚህ ድብቅ ማህበሩን የኢሉሚናቲን ወይም ደግሞ የዚህ ያደገኛውን ሰይጣናዊ ድርጅት አጀንዳ ያነገበ እንቅስቃሴና ተቃውሞ እንደሆነ የምናየው ጉዳይ ነው። ስለዚህ ነገም በማናቸውም አይነት ሁኔታ የሚቀየረው መንግስት ፍጹም የኢትዮጵያን ፍርሃት ላንድ ጊዜና ለመጨረሻ ጊዜ በምዕራባዊው ኃይል ወይም ደግሞ በሚስጥራዊው ድርጅት ቁጥጥር ውስጥ ለማስገባት ሙሉ በሙሉ በመዳፉ ውስጥ እንዲያርፍ ለማድረግ የሚደረግ ዘመቻ እንደሆነ የምናውቀው መታወቅ የሚገባው ጉዳይ ነው። የዛሬው እውነተኛው የኢትዮጵያውያን የዲሞክራሲና የፍትህ ጥያቄ ነገ የማይደገም እንደሆነ ሁኔታዎች ይናገራሉ። የዚህን የሚስጥራዊ ድርጅት ምንነት የምናውቅ ከሆነ የምንረዳው ጉዳይ ነው የሚሆነው። ስለዚህ ዛሬ የኢትዮጵያ ማህበረሰብ የኢትዮጵያ ህዝብ ሁለት አማራጮች ይኖሩታል። አንደኛው አማራጩ በራሱ ኢትዮጵያዊ በሆነ ዲክቴተርሺፕ ወይም ደግሞ ኢትዮጵያዊ በሆነ መሰረቱ ኢትዮጵያ በሆነ ኋላ ቀር የሆነ ነገር ግን በሂደት የሚሻሻል በሂደት ግፍ የበዛበትም ቢሆን መከራ የበዛበትም ቢሆን ልፋትና ድካም የበዛበትም ቢሆን በራሱ ሰዎች የተፈጠረ የራሱ ሰዎች ከጀርባ ያሉበት የስርዓተ መንግስት ይሻለዋል ወይስ ደግሞ ምዕራባውያን የሚያስቀምጡለት በምዕራባውያን ቁጥጥር ስር የሆነ በቀጥታ በምዕራባውያን የሚመራ ወታደራዊውም ኃይል ሆነ ኢኮኖሚያዊው ፖለቲካዊው ኃይል በቀጥታ በምዕራባውያን እጅ ማለት ህልውናው በአጠቃላይ በምዕራባውያን በዚህ በሚስጥራዊው ድርጅት መዳፍ
ስር የወደቀ መንግስት መመስረት እንግዲህ ከሁለቱ ነው ከመርጫው ሁለቱ ከሁለቱ አንዱ ነው ይህ ዛሬ ያለው ፍርሃት ባንድ ቢሄር ምናልባት ከየጀርባ አሽከርካሪነት የተፈጠረ ሊሆን ይችላል የብሄር በረሰቦች የሚል ነገር ፈጥሯል ክልሎችን አዋቅሯል ይህንን ነገር ማሻሻል ባንድ መልኩ ሊታይ ይችላል ማሻሻል ይቻላል ወይ በርግጥ የመንግስት ሪጂድ በመሆን ፍሌክሲብል ባለመሆን የራሱን ኢንተረስት ብቻ እያስፈጸመ እንደሆነ የምናየው ጉዳይ ቢሆንም ምናልባት ክፍተት ቢፈጠር ደግሞ ለነዚህ በተለይ ጸረ ኢትዮጵያ ለሆኑ ኃይሎች እንደ ልብ መፈንጫ ወይም ደግሞ ገብቶ ልዩነቶችን በማስፋፋት የህዝቡን ሰላም በማወክ አገር የሚፈርስበትን ሁኔታ ምናልባት እንዳይፈጠር በሚል ሊሆን ይችላልና ይህንን ፍርሃት ማሻሻል ይሻላል ወይስ በቀጥታ በምዕራባውያን ቁጥጥር ስር የሚወድቅ መንግስት ማቋቋም ይሻላል ምክንያቱም አሁን የሚመጣው መንግስት ምዕራባውያን ያሉበት መንግስት ወደፊት የሚመሰረተው መንግስት በአመት የሚመጣው የሚቀየረው በአብዮት የሚቀየረው ፍርሃት በቀጥታም ሆነ በተዘዋዋሪ የምዕራባውያን ወይም ደግሞ የዚህ የድብቅ ማህበሩ እጅ እንደሚኖርበት ግልጽ ስለሆነ በእነሱ ኢንተረስት መኖር ምናልባት ኢትዮጵያ ሀገራችን ዛሬ ስንመኘው የነበረው ወይም ደግሞ ስንጠይቅ የነበረውን መብት ያጎናጽፈናል ማለት አይደለም ነጻነት የሚባለውም የውሸት ነው አይኖርም የእነሱ ኢንተረስት ከተፈጸመ ነጻነት የሚባለው ነገር ፋይሉ እንደሚዘጋ የታወቀ ነው የሃይማኖት ነጻነት በሚል ምናልባት ኢቨን ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወደ 3 እና 4 5 ቦታ እንደምትሸነሽን እንደምትከፈል በነጻነት ስም ምንም የሚታይ ጉዳይ ነው መሬት ይሸጥ ይለወጥ የሚለውና በግለሰቦች ቁጥጥር ስር በተለይ ደግሞ ዓለም አቀፍ የትኛውም ከየትኛውም ዓለም የመጣ ዓለም አቀፍ ኢንቨስተር መሬት መግዛት መሸጥ መለወጥ የሚችልበትን ህግ እንደሚያጸድቁ የታወቀ ነው እንደ ቴሌኮሙኒኬሽን መብራት ኃይልና የኢትዮጵያ ንግድ ባንክ አይነት ድርጅቶች በቀጥታ ለንግድ እንደሚውሉ የታወቀ ነው ለሽያጭ እንደሚቀርቡ የታወቀ ነው እንደ ግብረ ሰዶም አይነት ኢ ሰብአዊ የሆኑ የኢትዮጵያ ስነ ልቦና የማይቀበላቸው ድርጊቶች በፓርላማ ደረጃ የሚጸድቁበት ሁኔታ እንደሚኖር የታወቀ ነው እና ይሄንንና ይሄንን የመሳሰሉ ነገሮች በተለይ ይሄ መንግስት የከለከላቸው ጉዳዮች ኒዮሊበራሊዝም የሚባለው ነገር በኢትዮጵያ ምናልባት የድሮ የቀድሞ ጠቅላይ ሚኒስትር ኒዮሊበራሊዝምን ሲረግም ነበረ ምናልባት ለዛም ይሆናል ያስወገዱት ወይም ደግሞ ስርዓቱን የጠሉት ይህ ስርዓት የኢህአዴግ መራሹ መንግስት ኒዮሊበራሊዝምን ከርስ ያደርጋል ምዕራባውያን ደግሞ ኒዮሊበራሊዝምን እንዳይናቸው ብለን የሚጠብቁት ጉዳይ ስለሆነ ያንን ነገር ምናልባት አሁን የሚያስፈጽሙበት ጊዜ ይፈጠራል በአዲሱ በሚመሰረቱት መንግስት እና ምርጫው ይሄ ነው ይሄን መንግስት ስለጠላ ነው ብቻ አስወግደን የነዛን ፍላጎት የኒዮሊበራሊዝምን አይዲያ ወይም ደግሞ እነዚህ መሬቶቻችንን እነሱ በቁጥጥራቸው ስር የሚያደርጉበትን ሁኔታ መፍቀድ የኢትዮጵያ ህዝብ ይፈልገዋል ወይስ ይፈቅደዋል ወይ ነው ወይስ ደግሞ እንደገና ዳግም ተቃውሞ ሊጀምር ነው እንግዲህ አስቡት የኢትዮጵያ መንግስት የኢትዮጵያን መዋቅር መንግስታዊ ፖለቲካዊ መዋቅር እነዚህ ኃይሎች ከተቆጣጠሩት በኋላ የምናደርገው ተቃውሞ ዝም ብሎ ጊዜ ማባከን ህይወትን አላስፈላጊ ሳክሪፋይስ መክፈል እንደሚሆን ከወዲሁ መታወቅ ይኖርበታል ያንን ኃይል መቃወም አይቻልም አንድ ጊዜ ፉት ሆልድ ካገኘ በኢትዮጵያ ከዛ በኋላ ያጠፋል ማንም ኃይል አይመልሰውም ወታደራዊው ተቋም የሚያገለግለው እሱን ይሆናል የሚቃወሙትን ፖሊሱን የሚቃወሙትን ሄዶ ይገላል ያጠፋል ያስራል ያን ጊዜ ሰብአዊ መብት ብሎ የሚጮህልን አይኖርም ምክንያቱም ይህ አምነስቲ እና ሂዩማን ራይትስ የሚባሉት ድርጅቶች እና የዓለም አቀፍ የመገናኛ ብዙሃን የዚህ ድርጅት ቴንታክልስ በመሆናቸው
يا إلوميناتي من اللو ويم دمو ميستراويو دبكو أدغينيو هيت أنا هو ترجت بيتو بيا فوت هولد كاغيني بوهالا መንግስቱን ከተቆጣጠረ በኋላ ወታደራዊውን ተቋም ስለሚቆጣጠር የደህንነት ተቋማትን ስለሚቆጣጠር የኢኮኖሚ ሴክተሮችን በሙሉ ስለሚቆጣጠር ከዛ በኋላ እነዚህ የመንግስት ተቋማት በሙሉ እሱን ስለሚያገለግሉ ኢትዮጵያዊ ናሽናሊዝም የኢትዮጵያ ብሔርተኝነት ታሪክ ባህል እምነት ቅርስ ወርስ የሚባሉ ነገሮች ይጠፋሉ ይወድማሉ ያጠፋቸዋል ማለት ይቻላል ዛሬ ይሄ መንግስት አንዱ የተጠላበት ምክንያት እነዚህ ነገሮች ምናልባት ፕሮቴክት በማድረጉ ባለመፍቀዱ በመሆኑ ዛሬ እኛ ምናደርገው ተቃውሞ ዝም ብሎ ጥላቻ ስለሆነ እንጂ ነገ ይሄንን ፖሊሲ የምንመኝበት ሁኔታ ሊፈጠር እንደሚችል ማወቅና መገመት ይኖርብናል ስለዚህ የኢትዮጵያ ህዝብ ምርጫው ሁለት ነው አንደኛው ይሄንን ፍርሃት ማሻሻል ቀስ በቀስና በሂደት ኢትዮጵያዊ በሆነ ሲስተም መቀየር ወይንም ደግሞ ሙሉ በሙሉ ኢትዮጵያን መንግስቷንና ፍርሃቷን ለዚህ ለድብቁ አደገኛው ሚስጥራዊ ድርጅት አሳልፎ መስጠት የሚለው ለኢትዮጵያ ህዝብ የቀረቡ ሁለት አማራጮች ናቸው የኢትዮጵያ ህዝብ ህልውናውን የወደፊት ህልውናውን መምረጥ ያለበት መስቀለኛ መንገድ ላይ እንደደረስን እናየው ጉዳይ ነው እነዚህ ዛሬ እናያቸው ተቃውሞዎች ሁሉ ምናልባት ከጀርባቸው የዚህ የሚስጥራዊ ድርጅት እጅ እንዳለበት መገመትና መጠርጠር እንዳለብን ማወቅ ይኖርብናል መንግስትን ስለጠላን ብቻ ወይም ደግሞ በመንግስት አሰራር ውስጥ ያያናቸውን ጉድፎች በማሰብ ብቻ ወይም ደግሞ ያንድ ብሄር የበላይነት የሰፈነበት ፍርሃት ነው ብለን በማሰባችን ብቻ አገራችንን ዝንተ ዓለም ላትመልሰው ለጠላቶቿ አሳልፈን እንዳንሰጥና መስዋዕትነታችን እስከዛሬ ለ20ና ለ30 ዓመት የከፈልነው መስዋዕትነትም ከንቱ ሆኖ ለጠላት እጃችንን የመስጠት ትውልዶቻችንን በዚህ በሰይጣናዊ ድብቅ ማህበር ድብቅ ድርጅት ለኢትዮጵያ ታሪካዊ ሃይማኖታዊ ስትራቴጂካዊ ጠላት አሳልፈን መስጠት መሆኑን ሁላችንም እንድናስበው አግአዚያን ያሳስባል ይህ ማሳሰቢያ ምናልባት አገራችን በገባችበት አጣብቂኝ ወቅት በነሐሴ መጨረሻዎቹ አገራችን በተለይ በተለያዩ ክልሎች የምናያቸው አመጦችና ተቃውሞች በተጋጋሙበት ወቅት መሆኑ ሊታወስ ይገባል ውሳኔው የኢትዮጵያ ህዝብ ነው ውሳኔውን መገምገም ያለበትና መገመት ያለበት መጠርጠር ያለበት አሁን ነው ሁኔታዎችን ማጥናት ያለበት ነገሮች ከመበላሸታቸው በፊት ነው እነዚህ ሁለት ምርጫዎች በደንብ ማየት ይኖርበታል ያካባቢውን ሁኔታ ማየት ይኖርበታል የሶሪያ የዩክሬንን ጉዳይ የሊቢያን ጉዳይ አጥኖ ማየት ይኖርበታል የተለያዩ በተለይ በምዕራባውያን ሀገሮች ወይንም ደግሞ በዚህ ድርጅት ቁጥጥር ስር ያሉ ሀገሮችን ሁኔታ ማየት ይኖርበታል ነጻነት ማለት ምን ማለት እንደሆነ ዲፋይን ማድረግ ይኖርበታል ነጻነታችን እስከምን ድረስ መሆን እንዳለበት መገመት ማን ነው ማጤን ይኖርበታል የውጭ ኃይሎች ጣልቃ ገብነት እስከምን መድረስ እንዳለበት ማጤን ይኖርበታል እና ይሄንን እና የመሳሰሉትን ጉዳዮች የኢትዮጵያ ህዝብ ከወዲሁ እንዲያስባቸው ጥናት እንዲያደርግባቸው አጋዚያን በድጋሚ ያሳስባል ነሐሴ 25 2008 ዓ.ም አጋዚያን